የነቢያቴን ደም ስበቀል፣ የነራሄልን ደም ልጆች ደም ስበቀል፣ እነሆ ስለ እኔ ብለው የሞቱትን ደም ስበቀል፣ ያኔ ስረግጥ ደሙ ወደ ላይ መጣለ። ደሞ ሲረግጥ አጥፍቶ ነው፣ የሚንቀሳቀስ የለም። የዘንዶውን ራስ አራቱን ሲጠጠቅጠው ጭራውም አልተረፈ፣ ሁሉን ያደቃ አደቃኩ ያለ እግዚአብሔር በቀልበ ልቤ ውስጥ ነው ይላል። ክብርና ምስጋና ለስሙ ይድረሰው። ብቻዬን አደርጋለሁ፣ ብቻዬን እሰራለሁ፣ ብቻዬን እቀጣለሁ። ስለዚህ አንድ ነገር እንጠብቃለን፣ እግዚአብሔር ይሰራል። ግን እስከዛው ያስጨንቃል። ስንቶች አለቀሱ፣ ስንቶች አሉ። ኃያላን እንዴት ወደቁ ብሎ ዳዊት አለቀሰ ይላል። በግሊዋ ተራራ ላይ የአርባ ዓመት እስራኤልን የገዛ ሳኦል ወደቀ። እንዴት ሆኖ ወደቀ? ሳኦል ልጁም ከእሱ ጋር ወደቀ። ልጁስ እንዴት ሆኖ ወደቀ? የጊልዋ ተራራ የእስራኤል ክብር ባንቺ ላይ ከወቅቱ ወድቋል። የሊቢያ በረሃ ደካማ እናታቸውን ለመርዳት በወጡ ኢትዮጵያን ደም ታጥበሻል። ደልቷቸው የወጡ አይደሉም። ረሃብ አንገብግቧቸው የወጡ ናቸው። ደልቷቸው የወጡ አይደሉም። ለወገኖቻቸው ማሳለፍ የፈለጉ ናቸው። ደልቷቸው የወጡ አይደሉም። አንቺ የሊቢያ ምድረ በዳ እንደ ጊልቦአ ተራራ ዝናብ አይዘንብሽ። አንቺ የጊልቦአ ተራራ እነሆ እነዛ ኃያላን ተወቅተው እንደሞቱ ምነው የእስራኤል ክብር በዛ ተወቅቶ ወደቀ? እነዚህ እኮ በአንገታቸው ማተብ ያላቸው ናቸው። በመንፈስ ቅዱስ የታጠቡ ናቸው። በአርባ ቀን የተጠመቁ ናቸው። ስጋ ደሙ በውስጣቸው ያለ ነው። የጊልቦአ ተራራ አንቺ ላይ ዝናብ አይዝነብብሽ። አንቺም የሊቢያ በረሃ ለዘላለም የተቃጠልሽኝ። ዳዊት አለቀሰ። እንዴት ሆነው ነው ኃያላን የወደቁት? እንዴት ሆነው ነው ጀግኖች የወደቁት? ይሄ በጌታ ይወራ፣ ይሄ በፍልስጤም አይነገር፣ ይሄ ለኢትዮጵያ ጠላቶች አይወራ፣ ይሄ ለኢትዮጵያ ጸሮች አይወራ። እግዚአብሔር ሆይ አንተ ብቻ ስማ። እንዴት ሆነው ኃያላን ወደቁ? እግዚአብሔር ሆይ መልስስ። እንዴት ሆኖ ስጋ ወደሙ የተቀበሉት ልጆች በዛ ወደቁ? ማነው ከኤዶምያስ የመጣው ቀይ ልብስ የለበሰው? እሱ እነሆ በጽናት የሚራመደው የኃያላኑን ደም የሚበቀለው ኢየሱስ ክርስቶስ። ዮናታንስ ምን አደረገ? ያ የዋህ ልጅ ምን አደረገ? ዮናታን አለ። ዳዊት አለቀሰ። አባቱ ሳኦል ምንድን ነው የሰራው አለ። ይልቁንስ ዮናታን ምን አደረገ? በእግዚአብሔር ፊት ክዳን ነበረ። አምናለሁ እነዚህ ወንድሞቻችን በበረሃ ሲሞቱ የእመቤታችን ስም ሽጊዜ ቀርተዋል። አሁን አለው የት ያለሽ እመቤቴ ምን ነው አለ። ያ ቅዱስ አባት አባታችን አባ ጴጥሮስን በሰዎች በግጥማቸው ሲነግሩት ፈራሁ አለ። ጳጳሱ ፈራሁ ተጨነቅኩ አለ። በዛ ሰዓት እንደሚፈሩ አምናለሁ። እንደሚጨነቁ እናውቃለን። ምነው እነሆ ተውሽኝ፣ አገርሽን ስተውሻል። ምነው ያስራት አገርሽ አይደለችም እንደ ኢትዮጵያ? መቤት የምነው ምጠጋበት አጣሁ። ኃያላን ወድቀዋል። አንቺ ሊቢያ በረሃ፣ አንቺ ሳውዝ አፍሪካ ምድር፣ በዘይት የተጠበሱ ልጆችሽ፣ በጎማ የተቀቀሉ ልጆችሽ ደም እነሆ እግዚአብሔር ሆይ መለሰ። ከኤዶምያስ የወጣው ቀይ ልብስ የለበሰው በቀልበ ልቤ ውስጥ የምቤዥበት ብዛት ደርሷል አለ። እነዛ ኃያላን እኮ ከነሱ ይልቅ ፈጣኖች ነበሩ። ወገኖቻችን ኢትዮጵያውያን ኦርቶዶክስ፣ ወገኖቻችን ኤርትራውያን ኦርቶዶክሶች፣ ወገኖቻችን በየምድረ በዳ ያሉት እንደ ንስር እኮ ፈጣኖች ናቸው።
ጀግኖች ነበሩ፣ ማይመከሩ ነበሩ። ግን ረሃብ አሸነፈን፣ ኑሮ አደቀቀን። ምነው እግዚአብሔር ሆይ የሚጸለየው ጸሎትን ስማ። እናቶች አለቀሱ፣ ትውልድ ተጨነቀ፣ እነዛ ኃያላን ወደቁ። ይሄ በጌታ ይወራ፣ ይሄ በአስቀሎን አይነገር፣ ይሄ ለጠሎቶቻችን አይወራ። ዳዊት አለቀሰ፣ የእስራኤል ክብር በኮረብቶች ላይ ተወቅቶ ሞተ። ኃያላን እንዴት ወደቁ? እናንተ የጠላት ሀሳብ ያላችሁ ሆይ ደስ አይበላችሁ። እናንተ የፍልስጤም ቆነጃጅት እልል እንዳትሉ፣ የጠላት ደጋፊዎች እልል እንዳትሉ፣ የገዳዮች ደጋፊዎች እልል እንዳትሉ። ምክንያቱም እልልታ ወደ ለቅሶ የሚመለስበት ሰዓት ስላለ ነው። የሰላሳ ሰው ደም የክርስቲያን ደም ሚዛንም የለው፣ ከምንም አሕዛብ እኩል አይመዘንም፣ ከማንም ጋር አይመዘንም። ይህ ከኤዶምያስ የመጣው ማን ነው? ቀይ ልብስ የለበሰው ማን ነው? እኔ ነኝ አለው። በጽድቅ የምናገር በማዳኔም የምበረታ እኔ ነኝ አለው። ታዲያ ልብስ ለምን ቀላ? በቀል ስላለ ደም መልስ ስለምሰጥ ዓለምን በደሜ እንዳዳንኩ ለሚያፈሱትን ደግሞ ደማቸው ይጠፋል። ቃየል ለዘላለም ተቀር ህዝባሽ ሆነ ትቀራለ። የሚረዳ እንደሌላየው በሰው አንመካ። የሚደግፍ እንደሌላየው ራ እንደገፍም። አምላክ ሆይ በአንተ ብቻ ነው እንደገፍ። አትተወናል። በአንተ ብቻ እንደገፍ። መቤቴ በአንቺ ብቻ እንደገፍ። እናውቃለን ዝናብ ከላይ ነው፣ ምሕረትም ከላይ ነው፣ ኃይልም ከላይ ነው። ተመለከትኩ፣ የሚረዳ የለም። ስለዚህ ብቻዬን እረግጠዋለሁ፣ አሕዛብን አደቃለሁ፣ የማያምኑትን እቀጣለሁ። ኢሳይያስ ልብሴ በደም ተረይቷል። መልስ ስሰጥ ነው ሁለት ነገር፣ አንድ በልቤ በቀል አለ፣ ሁለት የሚቤዥበት ሰዓት አለ። በቀል ለካሃዲ ያለ አሕዛብ፣ የሚቤዥበት ሰዓት ለእኛ ለክርስቲያኖችና ለተጠቁ ሁሉ። አዎ ከኤዶምያስ የመጣው እሱ ኃያል ነው፣ መልስ ያለው ነው። በፊቱ ማንም የሚቆም የለም። በአፍንጫ ውስጥ እንኳ ሰዎች የሚከምረው ነው። መልስ አለው። እግዚአብሔር መልስ አለው። አንጠራጠርም። እግዚአብሔር ወይ መልስ አለህ። ስጋ ፈተና፣ ጥርጥር፣ ጭንቀት፣ መከራ፣ ሀዘን ሲበዛብን ስንንገዳገድ ምን እናድርግ? አለ ሆይ እንልሃለን። እንደ ራሔል አለ ሆይ በዙፋንህ አለ ሆይ የምስኪኖቹ ጸሎት ደርሷል ወደ አንተ። የራሔል እንባ የኢትዮጵያዊቱ ወደ አንተ ደርሷል ወይ? የሰላሳዎቹ እናቶች እናቶች አላቸው። ከዛም በላይ አሁንም በጭንቅ የተያዙ አሉ፣ በእስር የተያዙ አሉ፣ በበረሃ የወደቁ አሉ። እግዚአብሔር ሆይ መልስ ስጠን። እሱም እንዲህ ይላል፣ መልስ ሰጣለሁ፣ ብቻ ይረግጣለሁ፣ መልስ ሰጣለሁ፣ እበቀላለሁ፣ መልስ ሰጣለሁ፣ አሳያለሁ ይላል። ቅርብ ነው፣ ቅርብ ነው፣ ሩቅ አይደለም። የኦርቶዶክስ የክርስቲያን አምላክ እሱ ይናገራል። ድንግልም ታያለች፣ ብዙ ደም ፈሷል። በዚህ የምንታወቅ አይደለንም። ታሪክን የጠቀስኩት ለዚህ ነው። ብዙዎች ወድቀዋል፣ ብዙዎች አንቀላፍተዋል፣ ብዙዎች ደቀዋል፣ ብዙዎች ደማቸው ፈሷል፣ ብዙዎች ሕፃናት አልቅሰዋል። ጦርነትም ረሃብም ብዙ አድቅቆናል፣ እናውቀዋለን። በሌላ የደረሰ በእኛ የደረሰ ነው። ግን አንድ ነገር እናውቃለን። እሱ ምንድን ነው? እኔ እግዚአብሔር እመጣለሁ፣ በልቤ እበቀላለሁ፣ እፈርዳለሁ፣ ልጆቼንም እቤዣለሁ ይላል። አይቤዥም አይቤዥም ወይ? አያድንም ወይ? ድምፃችሁ አይሰማም? አያድንም? አይመጣም? እግዚአብሔር አያደርግም? እግዚአብሔር አይፈርድም? እግዚአብሔር አይቀጣም? እግዚአብሔር አያስጨንቅም? ሁሉ ደማቸውን ሁሉ እግዚአብሔር ይመለከታል፣ ይቀበላቸዋል። እነዚህን እንገራችሁ በልጃ በረሃ ሰማዕታት ናቸው። ሞት አይቀርም፣ ሃይማኖት አንለውጥም ብለው ነፍሳቸው የት እንዳለ ልንገራችሁ፣ በስላሴ እቅፍ ነው፣ በድንግል ማርያም እቅፍ ነው። ከእግዚአብሔር ቅዱሳን ጋር ናቸው፣ ከነ ጊዮርጊስ ጋር ናቸው፣ ከነ ቅዱስ እስጢፋኖስ ጋር ናቸው፣ ከነ ቅዱስ ጊዮርጊስ ጋር ናቸው። አያደርግም እግዚአብሔር? አያደርግም ወይ እግዚአብሔር? እንግዲህ ዋን ነገር ልንገራችሁ፣ እግዚአብሔር መልስ አለው። የሞቱት ጻድቃን ናቸው። ያስጨነቋቸውን ግን እግዚአብሔር ያስጨንቃል።
ድንግል መልስ አላት። የኦርቶዶክስ ልመና መልስ አላት። እግዚአብሔርም ያደርጋል። አሜን። Yeah, my God, I don't know. Be one, you can be. And that's me, I'm a man.